Salam, lesson 26, database in Amharic. ዛሬ ስለ analytic function lag እና ስለ lead functionዎች እናያለን። cover የምናደርገው ቅድም እንዳልኩት ስለ lag እና ስለ lead ነው። መጀመሪያ lead function system function ነው። SQL server ላይ built-in function ከምንላቸው አንዱ ነው። lead function by default returns column value from next row. ምን ማለት ነው? ያው ሪከርድ ሲቀመጥ በሮው ነው። ስለዚህ lead functionን ስጠቀም አሁን ካለሁበት ሮው የሚቀጥለው ሮው ቫልዩን ስፔሲፋይ ያደረኩትን ኮለም ቫልዩ ሪተርን ያደርጋል ማለት ነው። lag ሁለተኛው lag function ነው. By default returns column value from previous row. lag function ስጠቀም የማገኘው value specify ባደረኩት ኮለም መሰረት እኔ ካለሁበት row በፊት ያለውን ዳታ ሪተርን ያደርጋል ማለት ነው። ለምሳሌ revenue የሚል ቴብል ቢኖረኝ በየአመቱ ያስገባዋቸው revenue እንደዚህ ቢኖረኝ 2014 ላይ 2500 2015 ላይ 3500 እያለ ይቀጥላል እና 2014 ላይ ሆኜ የላስት revenue ስንት ነው የሚለውን ለማወቅ የምጠቀምባቸው ፈንክሽኖች ምን ናቸው ነው። ላስትን revenue ለማወቅ lag የሚለውን ፈንክሽን እጠቀማለሁ። ለምሳሌ 2015 ላይ ሆኜ ላስት revenue የ2014 revenue ነው ማለት ነው። ስለዚህ በዚህ 2500ን ለማግኘት በ2014 ላይ ያለውን lag ፈንክሽንን እጠቀማለሁ። next revenue ለማግኘት lead ፈንክሽንን እጠቀማለሁ። lead ቅድም እንዳልነው ከሚቀጥለው row select ያደረኩትን ኮለም value return ያደርጋል ያልነው። ለምሳሌ 2017 ላይ የ2018 revenue ስንት ነበረ የሚለውን ለማወቅ lead ፈንክሽንን ተጠቅሜ ማግኘት እችላለሁ። በዚህ መሰረት 2014 ላይ last revenue ያው ሪከርድ ማድረግ ከጀመርን 2014 ነው። last revenue የሚሆነው ያው 2013 ነው። ግን 2013 ስለሌለኝ lead lag ፈንክሽንን ስጠቀም empty ነው ሪተርን የሚያደርገው። lead ፈንክሽንን ስጠቀም ግን 3500 አገኛለሁ። የ3500 የመጣው የ2015 ቫልዩ ነው። next revenue ከ2014 የሚቀጥለው 2015 ነው። የ2015 revenue next revenue ለ2014 ይገባል ማለት ነው። next revenue ለማግኘት lead function እጠቀማለሁ ማለት ነው። በlag መሰረት last revenue እንደዚህ ያገኛለሁ። በlead function መሰረት next revenue እንደዚህ ያገኛለሁ ማለት ነው። ስለዚህ የ2014 last revenue የለውም ብለናል። 2015 last revenue 2500 ብር ነው። ያው የሚመጣ ከ2014 ነው። የ2016 last revenue የ2015 revenue ነው። ስለዚህ 2016 ላይ ሆኜ last revenue ስል 3500ን በlag ፈንክሽን አገኛለሁ ማለት ነው። next revenue ለምሳሌ 2018 ላይ ሆኜ የ2019 revenue ስንት ነው የሚለውን ማግኘት ከፈለኩኝ በlead ፈንክሽን 2018 ላይ የ2019 አገኛለሁ ማለት ነው። የ2019 ላይ ሆኜ የ2020 revenue ስንት ነበር የሚለውን ለማግኘት አሁንም በlead ፈንክሽን አገኛለሁ። መጨረሻው ላይ 2020 next revenue የለም። 2021 ዳታው ስለሌለ ስለዚህ empty ያደርጋል። የመጀመሪያው ላይ last revenue የለንም። የመጨረሻው ላይ next revenue የለንም።
So lag query syntaxun በምሳሌ ነው select ከዛ lag ማግኘት የሚፈልገው የሬቨኑ ኮለም ቫልዩ ስለሆነ lag እንደ ፓራሜትር ሬቨኑ እንደዚህ ስናደርግ by default አንድ ሮው ወደ ላይ ነው የሚሄደው ማለት ነው ስፔሲፋይ ማድረግ እንችላለን ስንት ሮው ወደ ላይ መሄድ እንዳለበት ግን ለዛሬ ዝም ብለን በዲፎልት ነው የምንሄደው ምንም አዲሽናል ፓራሜትር ካላሳለፍን ዲፎልቱ አንድ ሮው ወደ ላይ ነው የሚሄደው ማለት ነው ኦቨር ከዛ በፓረንተሲስ ኦርደር ባይ year ascending በዓመተ ምህረቱ ሬቨኑ ስለሚቀመጥ ከታች ጀምሮ ወደ ትልቅ ይሄዳል ማለት ነው as ከዛ alias name ማለት ነው እዚህ ጋር ከዛ from yearly revenue የሚል ቴብል አለን ብለን ብናስብ የላግ ኩዌሪ ባጭሩ ይሄን ይመስላል ማለት ነው lead query ሲንታክሱ select ከዛ lead የሚል ፈንክሽን አለ የኮለሙን ኔም ከዛ ኦቨር ዛ ኦርደር ባይ በአመቱ ከትንሽ ወደ ትልቅ ሊስት ያደርገዋል as the alias name from yearly revenue ይሆናል ማለት ነው ስለዚህ ዴሞ እኔና yearly revenue የሚል ቴብል አለኝ በየአመቱ ቀደም ያየነው ስላይዶቹ ላይ ማለት ነው 2014 ላይ 2500 ነው ገቢ 2015 ላይ 3500 ነው ገቢያቸው በየአመቱ እንደዚህ ሊስት ሆነዋል ስለዚህ ቀደም ያየነው የበላግና በሊድ ፈንክሽን የምናገኘው ቫልዩ እናያለን ማለት ነው select year revenue lag የrevenue column ላይ ያለውን ቫልዩ lag ስንል የprevious year ቫልዩ ነው የምናገኘው ከዛ order by year ascending last year lead function ተመሳሳይ ነው የምንጠራው ፈንክሽኑ እዛ ኮለምን ኔሙ እዛ ኦቨር በየር አሴንዲንግ yearly የሚል ቴብል አለ ይሄን ረን ባደርገው እዚህ ጋር ኮማ ስላለ ነው እዚህ ዳታው እንደዚህ ሪተርን ያደርጋል ማለት ነው እዚህ ጋር ስፔሲፋይ ማድረግ ይችላል ቅድም ያልኩት ማለት ነው by default በአንድ አመት ነው ወደ ታች ወደ ላይ የሚሄደው ስለዚህ እንደዚህ ማድረግ ይቻላል አለበለዚያ ምን ያህል ሮው ጃምፕ ማድረግ እንዳለበት በዚህ ስፔሲፋይ ማድረግ ይቻላል ይሄ ያልን ያለነው ሁለት ሮው ወደ ላይ ሁለት ሮው ወደ ታች ማለት ነው ስለዚህ እዚህ ጋር እንደምናየው ያው ነል ሪተርን የሚያደርግበት ጊዜ አለ ከዚህ ጋር ሆኜ ሁለት ሮስ ጃምፕ ስናደርግ ምንም ዳታ አይኖረንም እዚህ ጋር ሆኜ ሁለት ሮ ወደ ላይ ጃምፕ ሳረግ ዳታ የለኝም እዚህ ጋር ሆኜ ሁለት ሮ ጃምፕ ሳረግ ዳታ የለኝም እዚህ ጋር ሁለት ሮ ጃምፕ ሳረግ 1 2 እዛ 2500 ሪተርን ያደርጋል ማለት ነው ስለዚህ እኛ የምንፈልገው በአንድ አመቱ በሚቀጥለውና ባለፈው አመት መካከል ያለውን ልዩነት ስለሆነ እንደዚህ እናደርጋለን ማለት ነው ሌላው እዚህ ጋር አዲስ በምን ያህል በየአመቱ ብር እየጨመረ እንደሄደ ማወቅ ብንፈልግ ሬቨኑ አሁን ያለውበት አመት ነው እዛ ማይነስ ካለፈው አመት ማለት ነው ያለፈውን አመት በዚህ ነው ማግኘው lag በሚለው ፈንክሽን ማለት ነው ከዛ በምን ያህል እየጨመረ እንደሆነ ማየት ይችላል ይሄን አልፈልግም ላጥፋው so ሬቨኑ በስንት ያደገ ከአመት አመት የሚለው በዚህ ሬቨኑ ሲቀነስ ከፕሪቪየስ ይሩ እያቀናነስን ማግኘት እንችላለን so 2005 ላይ ሬቨኖችን 3500 ነው 2014 2500 ነው በሁለቱ መካከል ያለው ልዩነት 1000 ነው 2016 ላይ በ2000 ብር አድጓል
የ2015 3500 ነው የ2016 5500 ነው በሁለቱ ያለው ልዩነት 2500 ነው ስለዚህ ከአናሊቲክ ፈንክሽኖች ሁለቱን አይተናል ሌላም አለ ግን ይሄ ለመጀመሪያ በቂ ነው ያስባለሁ በሌላ እስከምንገናኝ መልካም